እኔ ከየትኛውም ሀገር ጋር ግጭት አልፈልግም ከየትኛውም ሀገር ጋር አታካራ አልፈልግም በሰላም የኢትዮጵያን ብልጽግና የሚረጋገጥበት መንገድ መስራት ብቻ ነው የምፈልገው እንድትረዱት የምፈልገው ገሮች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም ህወሃት አብይን በትጣላ አይግረመ የጦር ኃይሎች ዋና አዛዥና የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአፋር ግንባር ተገኝተው የጦሩን ንቅስቀሳ በመጎብኘት ላይ ናቸው። እያንዳንዱ የአብይ አህመድ ንግግር፣ እያንዳንዱ የአብይ አህመድ ፎቶ ህወሃት መንደር ውስጥ ሽብር ይነዛል። ለምን ብሎ መጠየቅ ጥሩ ነው። አብይ የህወሃት አመራሮችን በንድፈ ሐሳብ ሳይሆን ቀርቦውን የሚያቃቸው እብሪታቸውን ድንቁርናቸውን ሰረኝነታቸውን ጠንቅቆ ያውቃል። ልክ እንደ ኢሳያስ አፈወርቂ አብይ የህወሃት መዳኒት ነው። ለዚህ ነው ደቂቀ ህወሃታውያን ቀኑን ሙሉ የርሱን ስም ሲጠሩ የሚውሉት። ወደ ስልጣን ለመመለስ ሀገር ለመመዝበር ያላቸውን ተስፋ ላይ እንቅፋት የሆነባቸው ሰው ነው። አብይ አፋር ውስጥ ዛሬ በጦር መሃል ተገኘ ሲባል የሚንጫጫውን የህወሃት ደጋፊ ልብ ብለህ ተመልከተልኝማ ሰውየው በደንብ አድርጎ ያውቃቸዋልና። የጦር ኃይሎች ዋና አዛዥና የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአፋር ግንባር ተገኝተው የጦሩን ንቅስቀሳ በመጎብኘት ላይ ናቸው። አንድም የአብይ ወታደር አልቀረንም ሁሉንም ደምስሰነዋል። አብይ ባሁን ሰዓት ምንም ወታደር የለውም። ጌታቸው ረዳ ይህንን ያለው በቅርብ ነው። ዛሬ አብይ አፋር መግባቱን ከሰማ በኋላስ ምን ይሊሆን? ይሄው ማረጋገጫው ወታደሩን ስለጨረስንበት ራሱ ሊዋጋ መጣ። ምሽት ላይ በትግራይ ቴሌቪዥን ይጠብቁ። ዋናው ነገር የጦር ኃይሎች ዋና አዛዥ እና የፌደራል ጠቅላይ ሚኒስትር ዶክተር አብይ አህመድ በአፋር ግንባር ተገኝተው ወታደሩን ሲያብረታቱ ታይተዋል። መቀሌ ቁስለኛ በቁስለኛ ሆናለች። የሚሞቱ ሰዎችን ለወላጆቻቸው ከመመለስ ይልቅ ችግር እንዳይፈጠር ሰብስበው በተከዚ ወንዝ ላይ ጥሏቸዋል። የህክምና ተቋማት፣ መስሪያ ቤቶች፣ ትምህርት ቤቶች፣ ትልልቅ የግል ቤቶች በቁስለኞች ተሞልተዋል። መጠየቅ ክልክል ነው። በአማራና አፋር ክልል አዋሳኞች የህክምና ባለሙያ ካገኛችሁ ጠልፋችሁ አምጡ ተብለዋል። ጦርነት በሳይንስ ሳይሆን በሳይንስ ነው የሚመረው። ጦራችን ደግሞ የሚመረው በትክክለኛው የሳይንስ ሰው ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በአፋር ግንባር ያሳዩንም ይህንን ነው። ምስሉ ላይ እንደምትመለከቷቸው እነዚህ ዘመናዊ መሳሪያዎች ቀጥታ ከድሮኖች ጋር እንደዚሁም ከሌላ የጦር መሳሪያዎች ጋር ተገናኝተው መሬት ላይ ያለው መረጃ ያቀርባሉ። አብይ በዚህ የተካነ ነው። ሙሉዮቱን ማለት ይቻላል ራሱን ለማበልጸግ በተለይ በቴክኖሎጂ ላይ ሲሰራ ነው ያደገው። ኢንሳ የሱ ውጤት እንደሆነ ይታወቃል። ዛሬ ሙሉ በሙሉ ጦርነቱን በዚህ መልኩ ነው የመረው የሚገኘው። ታዲያ ለዚህ ሰው ማጨብጨብ ያንሳል ወይ? አቅማችንን ማየት ከፈለጋችሁ የተወሰነ ሳምንታት መጠበቅ ይኖርባችኋል። ትግስታችን የተሟጠጠለታ እንዴት ከእያንዳንዱ ከተማና መንደር ጠራርገን እንደምናስወጣችሁ ታያላችሁ። የኢትዮጵያ መንግስት ከህወሃት አመራሮች ጋር ድርድር እንደማያደርግ የሀገሪቱ የዲሞክራሲ ስርዓት ግንባታ ሚኒስትር የሆኑት አቶ ዛዲግ አብርሃ ለቢቢሲ ተናግረዋል። ጀነራል ጻድቃን ገብረተንሳይ ከቢቢሲ ጋር ባደረጉት ቃለ ምልልስ ለድርድር ያቀረቡት ቅድመ ሁኔታ ተቀባይነት አግኝቶ የተኩስ አቁም እንዲደረግና ሁሉን አቀፍ ፖለቲካዊ ውይይት ተደርጎ የሽግግር ሂደት መጀመር አለበት ማለታቸው ተከትሎ የዲሞክራሲ ስርዓት ግንባታ ሚኒስተር አቶ ዛዲግ አብርሃ መንግስት ከህወሃት አመራር ጋር ለድርድር እንደማይቀመጥ ምላሻቸውን ሰጥተዋል።
አቶ ዛዲክ መንግስት በተናጠል ተኩስ አቁም ውስጥ መሆኑን ተክሰው በህወሃት በኩል የሚታየው ነገር ራስን አጋኑ ከመያት የመነጨ ነው ብለዋል። ነገር ግን መንግስት እግስቱ ሲሟጠጥ ተገቢውን እርምጃ እንደሚወስድ ገልጸው አቅማችንን ማየት ከፈለጋችሁ የተወሰነ ሳምንታት መጠበቅ ይኖርባችኋል። ትግስታችን የተሟጠጠለታ እንዴት ከያንዳንዱ ከተማና መንደር ጠራርገን እንደምናሰጣችሁ ታያላችሁ። ጦርነት ከሆነ ፍላጎታቸው ያገኙታል ሲሉም ተናግረዋል። አማጺው ህወሃት ለተኩስ አቁም ካቀረባቸው ቅድመ ሁኔታዎች መካከል በአገሪቱ ውስጥ ያሉ የፖለቲከኞች እስረኞች ይፈቱ በሚለው ላይ ምላሽ ሰጡት አቶ ዛዲግ ከጥቂት አመታት በፊት ከለውጡ ጋር ተያይዞ የፖለቲካ እስረኞች በሚፈቱበት ዋንኛው ተቋም ህወሃት እንደነበረ ተቀሰው ያነሱን ጥያቄ አጣጥለውታል። የአማጺው ኃይል አመራር የሆኑት ጄነራል ጻድቃን እንደተናገሩት ኃይሎቻቸው ጥቃቱን ያካሄዱት በትግራይ ክልል ያለውን መዘጋጀት ወይ ደግሞ ብሎኬጅ በመስበር መውጫ መንገድ ለማግኘት እንዲሁም ቡድኑ ለተኩስ አቁም ያስቀመጠውን ቅድመ ሁኔታ መንግስት እንዲቀበል ጫና ማሳደር ብለው እንደነበር ይታወሳል። የትግራይ ክልልን ለ30 አመታት ሲያስተዳድር የቆየው ገዢ ፓርቲ ህወሃት ኃይሎቹ በፌደራል ሰራዊት ላይ ጥቃት መሰንዘራቸውን ተከትሎ በተካሄደው ወታደራዊ ግጭት ከመንበሩ ከተወገደ በኋላ የፌደሬሽን ምክር ቤት የክልሉን አስተዳደር ህገወጥ በማለት ሲበትነው የህዝብ ተወካዮች ምክር ቤት ደግሞ ህወሃትን ሽብርተኛ ቡድን ብሎ መሰየሙ ይታወሳል።